ሰላም ጤና ይስጥልን። በመላው ዓለም የምትገኙ የኛ ቲዩብ ተከታታዮች፣ የጎሳ ፖለቲካ በሚኞት አይፈርስም በሚል ፒስ ኒጋ የጻፈውን ጽሑፍ እንደሚከተለው እናቀርብላችኋለን። እስከ ፍጻሜው ድረስ አብራችሁ እንድትቆዩ እየጋበዝኩኝ የደወል ምልክቷን በመጫን ቻናላችንን ሰብስክራይብ ያድርጉ፣ ላይክ እና ሼር ማድረግንም አትርሱ። የጎሳ ፖለቲካ በሚኞት አይፈርስም በፒስ ኒጋ። የጎሳ ፖለቲካ ባንወደውም ብንጠላውም በቀላሉ አይፈርስም፣ ገና ይቆያል። ለምን? የጎሳ ፖለቲካ የኢኮኖሚ የእድገት ደረጃችን ላይ የተመሰረተ ነው። የጎሳ ፖለቲካ የኋላ ቀርነት ውጤት ብቻ አይደለም፣ የኢኮኖሚ ስርዓት ውጤት ነው። የጎሳ ፖለቲካ የሚጠፋው የኢኮኖሚው ስርዓት ሲለወጥ ነው። እስከዚያው ግን ይቆያል። ያለንበት የጎሳ ፖለቲካ ምንጭ ያለንበት የኢኮኖሚ ደረጃ ነው። በጋርዮሽ የኢኮኖሚ ስርዓት ውስጥ ሆኖ ስለ ባሪያ አሳዳሪው ስርዓት ይሁን ስለ ፒራሚድ ግንባታ ማሰብ አይቻልም። በባሪያ አሳዳሪ ስርዓት ውስጥ ሆኖ ስለ ፊውዳሊዝምና ስለ ሰፋፊ እርሻና ጎተራ ግንባታ ማሰብ ከባድ ነው። በሶሻሊዝም የኢኮኖሚ ስርዓት ውስጥ ሆኖ ስለ ግል እርሻ ይታሰባልን? ስለ ሪል ስቴት ቢዝነስስ? ሁለቱም አይታሰብም። በፊውዳሊዝም ውስጥ ሆኖ የካፒታሊዝም መገለጫዎች ስለሆኑት ስለ ፋብሪካዎች ማበብ፣ ስለ ኢንዱስትሪ መስፋፋት፣ ስለ ካፒታል መሳብ፣ ስለ ፍራንቻይዚንግ ማሰብ የማይታሰብ ነው። በፊውዳሊዝም የሚታሰበው ብዙ መሬት እንዴት እንደሚያዝ ነው። በፊውዳሊዝም መሬት በራስ በሚስት በወንድም በእህት በልጅ በአማች በድርጅት በሃይማኖት ተቋም እንዴት እንደሚያዝ ይታሰባል። በፊውዳሊዝም መሬት የሀብት ምንጭ ነው፣ የህልውና መሰረት ነው። በመሬቱ ዙሪያ የባለቤትነት ስሜት ፈጥረው ዘመድ አዝማድ፣ የአጎት ልጅ፣ የአክስት ልጅ ተባብለው ተዛምደው በዝምድና ክብብ አድርገው ወረ አበሉ ወይንም የነገሌ መንደር ተባብለው ተሰባስበው በአንድ መንደር ወይንም ክልል የሚኖሩት በፊውዳሊዝም ስርዓት ነው። ለምሳሌ ወረ ኢሉ፣ ወረ ባቦ፣ ወረ ሂመኑ ሲባል አልሰማህምን? በፊውዳሊዝም ጠባቂ ዘመድህ እንጂ ህግ አይደለም። በፊውዳሊዝም ዘርማን ዘርህ ምሽግህ ነው። ለፊውዳል ማህበረሰብ የመሬት ባለቤትነትና ብሔረሰብ ዋና ጉዳይ ነው። በካፒታሊዝም ስርዓት ግን የሀብት ምንጭ መሬት ሳይሆን በመሬት ላይ የምትሰራው ስራና የምትዘረጋው ሲስተም ነው። በካፒታሊስት ስርዓት በመሬት ላይ የምትገነባው ኢንዱስትሪ ነው የሀብት ምንጩ። በካፒታሊዝም ስርዓት በጥቂት መሬት ላይ በሲስተም ታግዘ የምትሰራው ስራ ከሰፋፊ እርሻ የተሻለ ጠቀሜታ ያመጣል። በካፒታሊዝም ስርዓት ተገንና ጠባቂ ወገን ሳይሆን ህግ ነው። በዚህ የተነሳ ለካፒታሊስት ከሀገሩ ውጭ ሄዶ ገንዘብ ማፍሰስ፣ ሀብት ማፍራት፣ መቅጠር መቀጠር የተለመደና የማይሰጋበት ነው። በእኛም ሀገር በንጉሱ ጊዜ ባቆጠቆጠችው ሚጢጢ የካፒታሊዝም ስርዓት ቡርዣ የሚባሉት ካፒታሊስቶች ከዳሽ ተነስተው ወንጂ ገብተው ረግረጋማውን ቦታ ሸንኮራ ተክለውና አልምተው ስኳር የሚባል አዲስ ምርት አመጡ። ለበርካታ ሺህ ሰዎች የስራ እድል ፈጠሩ። አዲስ የአኗኗር መንገድ ፈጠሩ። ትምህርት፣ ሕክምና፣ መብራት፣ መንደር የመሳሰሉ የከተማ አኗኗርንም አመጡ። በተመሳሳይ ካፒታሊስቱ የቢርላ ቤተሰብ ከህንድ መጥቶ ብርድ ልብስ፣ አንሶላና ጨርቅ አመረተ። አቃቂ በሰቃን የብዙዎች መኖሪያንም አደረገ። የግሪኩ ላዛር አዲስ አደይ አበባን ጥልቅ መንደርም አድርጓል። የጣሊያኑ ኮለን አልፒ ወቼራሊያ የቃሊቲን ማህበረሰብ ፈጠረ። የዲያባኮ ጥጥ ፋብሪካ ሳር ቤት አካባቢ መንደርንም አስፋፋ። ከካፒታሊዝም ማቆጥቆጥ ጋር ተያይዞ ሰዎች ዘር ማንዘራቸውን፣ ብሔረሰባቸውን፣ መሬታቸውን ጥለው የተሻለ ኑሮ ፍለጋ ወደ ካፒታሊስቶቹ መንደር ፈለሱ። ስራ ሰሩ፣ ቤት ሰሩ፣ ተጋቡ፣ ወለዱ፣ በሰላም ኖሩ። ይህንን ማድረግ በነ አንጋሳ ቤት ያሰድባል። ካፒታሊስት ስራ ሲፈጠር በሚመሰረተው መንደር ሰው ጎረቤቱን መምረጥ ቢችልም እንዲያ የማድረግ እምብዛም ገፊ ምክንያት የለውም። መካኒክ ከትግሬ፣ ካፖ ከጎንደር፣ ኦፕሬተር ከኦሮሞ፣ ጋሪ ገፊው ከጋሞ፣ ጥበቃው ከወላይታ፣ ታንኪቤር ከወሎ፣ ሱፐርቫይዘር ከሐረር መጥቶና ተወጣቶ አንድ ላይ ይኖራል። ነጋዴውን ከየመን፣ ኋላ ከጉራጌ፣ ምስጋና ለመኮንን ሀብተወልድ ጸሐፊ ለሩጋ ሻሚ ይሁንና መጥቶ በዱቤ ፓስቲ ልብስና ሰዓት ለሰራተኛው እየሰጠ በደመወዝ ቀን ገንዘቡን ይሰበስባል። እንዲህ እያደረጉ ሁሉም ከያሉበት ተወጣተው የከተማን ኑሮ ቀላል አደረጉ፣ ከተማንም አቀኑ።
ይህን ሁሉ ሰው በከተማ ውስጥ በአንድ የሚያኖረው ህግና የጋራ ጥቅም ነው። የጋራ ጥቅሙ ምርት አምርቶ በመሸጥ የሚገኝ መሆኑን ሁሉም ያውቃል። እንኳን ፋብሪካ ሊያቃጥል ይቅርና ፋብሪካ በኤሌክትሪክ ሽቦ መያያዝ ሲቃጠል ባልዲ ከቤት ይዞ እሳት ሊያጠፋ ይሮጣል። በከተማ ኑሮ ሁሉ ነገር በስርዓት ይመራል። ሰራተኛ ወደ ስራ በሰዓት ይገባል፣ በሰዓት ይወጣል። ለጉዞም የሰርቪስ መኪና ይመቻችለታል። ወር ጠብቆ ደሞዝ ይቀበላል። ለልጆቹ ትምህርት ቤት ይሰራለታል። የስራ ልብስ ይሰጠዋል። ራሱና ልጆቹ የህክምና አገልግሎት ያገኛሉ። በአመት ጥሩ ትርፍ ከተገኘ ቦነስ ያገኛል። ያኔ ፌሽታ ነው። ሰራተኛው በዚህ ስራ በሚያገኘው ገቢ ቤት ይሰራል። እንዳሁኑ መንግስት ቤት ይስራልኝ የሚባል የሰነፍ ቀልድ አይታሰብም። ልባም ሰራተኛ ለጥቂት ጊዜ ቤት ተከራይቶ ኑሮ ከዚያ ቁብጥሎ ኦቨርታይም ሰርቶ አጠራቅሞ በፕሮዳክሽን ኢንሴንቲቭ የሚያገኘውን አጠራቅሞ የሚሰጠውን ጉርሻ ወይንም ቦነስ ደብሎ መኖሪያ ቤቱን በጥቂት ዓመታት ውስጥ ይሰራል። በከተማ ኑሮ ሰው የቤቱን ጎረቤት መምረጥ ቢችልም እንዲያ ማድረግ የተለመደ አይደለም፣ አያሳስብምም። የከተማን ሰው ከጎረቤቱ ጋር አስማምቶና አከባብሮ የሚያኖረው ህግ ነው። በከተማ ሰው ከጎረቤት ጋር ተስማምቶ ተከባብሮ ተሳስቦ ይኖራል። በከተማ ኑሮ ከሩቅ ዘመድ የቅርብ ጎረቤት ይሻላል ይባላል። የከተማ ልጆች ዘር ሳይለዩ አንድ ላይ በአንድ ቋንቋ ይማራሉ፣ አንድ ላይ ይጫወታሉ፣ ይፋቀራሉ፣ ይጋባሉ፣ ይዋለዳሉ፣ ይዛመዳሉ። ተመልካቾቻችን፣ የጎሳ ፖለቲካ በምኞት አይፈርስም በሚል በፒስ ኒጋ የተጻፈውን ጽሑፍ አቅርበንላችኋል። ከሌሎች የእኛ ቲዩብ ዝግጅቶች ጋር መልካም ቆይታ ይሁንላችሁ።